አንዳንዶቹ ተቀብተዋል ግን መጎናጸፊያ የላቸውም አንዳንዶቹ መጎናጸፊያው አላቸው ቅባቱ የላቸውም ወር ደግሞ መጎናጸፊያው ይያላቸው ከቅባት ጋርም ይንቀሳቀሳሉ ለምሳሌ ዳዊት ከመንገሱ በፊት ቅባት ነበረው መጎናጸፊያ ግን የለውም ዳዊት ቅባት አለው ሳውል ግን መጎናጸፊያ አለው ኤልሳ ነብይ ሆኖ ሚሽኑን ከመድረሱ በፊት ቅባት ነበረው እንጂ መጎናጸፊያ የለውም ቅባቱ ያለው ኤልሳ ጋር ነው መጎናጸፊያ ያለው ኤልያስ ጋር አያችሁ መጎናጸፊያ ኦቶሪቲ ነው መጎናጸፊያ ሲመጣል ስልጣን መጣል ማለት ነው መጎናጸፊያ መጣል ማለት ትልቅ ኃላፊነት ወደቀበት ማለት ነው ዳዊት ሳውልን እጅግ የሚያከብርበት ምክንያት ለካ ሳውል ስለተቀባ ሳይሆን መጎናጸፊያ እጁ ላይ ስላለ መጎናጸፊያ ያለበት ሰው ጊዜ ይተበቀለታል እንጂ ቅባት ስላላት ተነሳበት ስለዚህ አንዳንድ ጊዜ ብዙ ዕቀት ብዙ ችሎታ ምናምን ስታዩ እግዚአብሔርን መጠበቅ አለባችሁ ባፋችሁ እንዳትቀድሙ ለማለት መጎናጸፊያ ማለት ስልጣን ማለት ከባድ ኃይል ማለት ነው ريس يمتيزو سووش أهون يالا چوتن بكتتا سات چمرو سات قنسو بكتتا مصاف تشلال لاتشو كباتنا مقونا تصفيا بلاتشو لتتصفو تشلال لاتشو إيه ملكت انقوانا دللم ليلوچن ببيتا كريستيان يالو أغلغيوچن بتام بزي اوقات مملات يفلغال لكزياب هير مقونا تصفيا مامتات لمن انداس فلغه በመጎናጸፊያ መጸለይ ለምን እንዳስፈልገ እናንተ መያዝ ለምን እንዳስፈልጋችሁ ቅባቱ አይበቃም ሞይ ወይም ደግሞ ቅባትስ ከመጎናጸፋ ጋር ያለው ግንኙነት ምንድነው የሚሉትን መልሶች ምናልባት አሁን በመናገረው ነገር ውስጥ ትረዱታላችሁ አንድ ሰው ይሄ መልእክት አሁን የምናገረው መልእክት ወይም እግዚአብሔር የሚሰራው ነገር ካልገባው እጁ ላይ ያለው ይሄ ጨርቅ መጎናጸፊያ እኛ ያልነው ዝም ብሎ ከጨርቅ የተለየ ስሜት አይሰጠው ነገር ግን ስለዚህ እውነትና ስለዚህ ትምርት ከገባው ግን የያዘውን መጎናጸፊያ በሚገባ ወይም ማየት በሚገባው የመንፈስ ዓለም እውነት ማየት እንዲችል ይረዳዋል እንግዲህ በጊዜ ቤተክርስቲያን በሁለት ዓለም ውስጥ ያለች ይመስለኛል አንደኛው ዓለሟ ቤተክርስቲያን ከተጣፈው ከሎጎሱ ወይም በቀጥታ ማንንም ሰው ተርጉሞ ለመረዳት ከመችለው ታሪክ አንጻር መጽሐፉን የምታቅ ቤተክርስቲያን አለች ደግሞ ሬማውን ወይም በመጽሐፉ ላይ የተጻፈበትን መንፈስ በመያዝ እግዚአብሔር የተናገረበትን እውነተኛ ሐሳብ በመረዳት ወይም መንፈሳዊ በመሆን የምትገለጥ ቤተክርስቲያን አለች እቺኛዋ ቤተክርስቲያን ከዛኛው ቤተክርስቲያን የሰማይና የምድር ያህል ርቀት አላት ሁሉ ጊዜ ያቺኛዋ የቀደመችዋ በጥክስና ፍልፍት ባለ ታሪክ ብቻ ቤተክርስቲያንን ህዝብን የምታስተዳድረው ቤተክርስቲያን ሁለተኛው በሬማ ወይም በመግለጥ ወይም መንፈስ ዓለም በሚደረጉ የመንፈስ እንቅስቃሴዎች ብዙ መረዳት ስለሌላት ይሄኛው የሚያደርገውን በመንፈስ ተረድታ የምታደርገውን ነገር ሁሉ ጊዜ እንደ ባዕድ የማየት እንደ ስህተት የማየት ወይም ደግሞ በሌላ መልኩ የማያዙ ነገሮችን አሁንም ያያየን ነው ይሄ ኢንፋክት አይቆምም ይቀጥላል እስከመቼ ካላችሁ ኢየሱስ ክርስቶስ እስከሚመጣ ድረስ አዲስ ነገር አይደለም ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ለአገልግሎት በመጣበት ጊዜ እንኳን እሱ በተረዳው ኡነት አይደለም እሱ ሐዋርያቶች በተረዱት መረዳት ቤተክርስቲያንን ለመምራት ሲነሱ የቀደመው ኃይማኖት በመን አይነት ጉልበት እንደተነሳባቸው እናቃለን ነገሩ ከ2000 ዓመት በፊትም ነበር 2000 ዓመት እንደዚህ ነበር አሁንም በዚህ ዘመን እንደዚህ ነው ከዚህ ዘመን በኋላም እስከ ክርስቶስ ምጻት ድረስ ይቀጥላል ዋናው ነገር ግን መንፈሳዊ መሆን የሚፈልግ በእግዚአብሔር ልብ ውስጥ ያለውን ነገር መረዳት የሚፈልግ አንድ እግዚአብሔርን የሚወድ እግዚአብሔርን የተራበ ሰው መንፈሳዊ ለመሆን በሚያስችለው ዓለም ውስጥ ራሱን ማግኘት ነው ወይም ደግሞ መጽሐፍ እንደሚል መንፈሳዊ ቤት ለመሆን ተሰሩ የሚለውን ቃል መሰረት አድርጎ መንፈሳዊ ቤት ለመሆን መሰራት ነው ይሁንና አሁን እኔ የምናገረው ቃል በቀጥታ ሪፕረዘንት የሚያረጋው መንፈሳዊ ዓለም ላይ በመንፈስ መንፈሳዊ ቤት ሆኖ ለተሰሩ ሰዎችና በጣም በሃይማኖት ላልታሰሩ ሰዎች ነው ምናልባትም እግዚአብሔር የታሰሩትን ሰዎች የሚፈታበት እግዚአብሔር አምላክ አይን የሚከፍትበት የተለየ መረዳት የሚያመጣበት ሊሆን ይችላል ዞሮ ዞሮ ግን እግዚአብሔር ዛሬም በመጎናጸፊያ ይሰራል አሜን አንድ ሰው ጮሆ አሜን ይበል አሜን
كذي بلا يجوهنا آمين بلو آمين مقونا صفيا بهولت منقد بإبرو تترقموال يما جمريو ترقوامي من البات صفيا لارقوم كحايل غار كإمباورمنت غار يمياز ويم ينبيات لبس بمبالي التاوكا ينبيات لبس مالت أو ندل بسكوتينت لبس مالت جنايد اللب ولتنيو دقمو نقستاتو اتشن ويم دقمو بمدر لي اللوكاناتو اتشن ويم دقمو بمكدس راتوست يمياغل قلوتن لكا كهان وردمو كهاناتو اتشن عندان دش جزيرة مو اجيك بالت اقاسا واتشن ياغر مريو اتشن يميغل تاتشو ويم بنسولا يميكمت ليلا مقونات افيال ሁለቱም መጎናጸፊያዎች መጎናጸፊያ ናቸው ነገር ግን የሚወክሏቸው ነገሮች የተለያዩ ናቸው መጎናጸፊያ አሁን እንደምናስበው እንዲሁ በጃችን ምን ይዘው ጨርቅ ማለት አይደለም ለዚህ ነው ቅባትና መጎናጸፊያ አልኩት አንዳንዶቹ ተቀብተዋል ግን መጎናጸፊያ የላቸውም ምን ማለት እንደሆነ አዲስ ነው ለብዙዎቻችሁ አውቃለሁ በኋላ እናገራለሁ አንዳንዶቹ መጎናጸፊያው አላቸው ቅባቱ የላቸውም ኦር ደግሞ መጎናጸፊያው ይያላቸው ከቅባት ጋርም ይንቀሳቀሳሉ ዛሬ በደንብ አድርጌ እናገራለሁ እናንተ ግን መጎናጸፊያ እንድትይዙ የተጠራችሁት እግዚአብሔር ለዚህ አገልግሎት ኮሚሽን ተልኮ የላከው ያ የመንፈስ ዓለም ቅባትና ኃይል በእናንተም እንዲሰራ እግዚአብሔር ብለያንዳንዳችሁ መጎናጸፊያ ሰጠ ዛሬ አንድ ሰው ጮሆ ይሽዋሉ ይባል የሚገርመው ነገር በእስራኤል ታሪክ ሁሉንም ስታነሱ አብዛኛው የእስራኤል ሰዎች መጎናጸፊያ አላቸው የሚገርመው ነገር ከእግዚአብሔር የተቀበሉት ወይም ከእግዚአብሔር ጋር የሚያገናኝ አንዳች ምልክት እንዳለው ስለሚያምኑ አብዛኛውን ጊዜ ከፍተኛ ሐዘንና ጉዳት ሲደርስባቸው መጎናጸፊያቸውን ይቀዳሉ በመጽሐፍና ያለ ኢዮብ የልጆቹን ሞት የቤተሰቡን ምናምን በጠቅላላ ሲረዳ የእግዚአብሔር ቃል ሲናገር ኢዮብ ምራፍ 1 ላይ ኢዮብ መጎናጸፊያውን ቀደደ ይላል ያ መጎናጸፊያ አሁን እንላቹ አይነት መጎናጸፊያ ነው አንድ ሰው አሜን ይበል አሜን ይሄ መጎናጸፊያ በብዙ የእስራኤል ሰዎች እጅ ወይም ደግሞ እስራኤላውያን እጅ እንደነበረ የእግዚአብሔር ቃል ያስረዳና ምናልባት ለሁላችሁ መልስ እንዲሆን ኢዮብ ምራፍ 2 ቁጥር 12 ላይ ከሩቁም ሆነው አይናቸውን ባነሱ ጊዜ ይላል አላወቀውም ድምጻቸውንም አሰምተው አለቀሱ እያንዳንዳቸውም እስቲ እያንዳንዳቸውም በሉ ኢዮብ ምዕራፍ 2 ቁጥር 10 እያንዳንዳቸውም በሉ እስቲ መጎናጸፊያቸውን ቀደዱ ወደ ላይም ወደ ራሳቸውም ላይ ትቢያ ነሰነሱ እንግዲህ በዛ በኢዮብ ጊዜ የነበሩት አብዛኛዎቹ እያንዳንዳቸው ምን ነበራቸው መጎናጸፊያ ነበራቸው ክብር ለጌታ ለኢየሱስ ክርስቶስ ይሁን እንዲሁም ደግሞ በነቢያት ዓለም ውስጥ ወይም በመንፈስ ዓለም እግዚአብሔር ላገልግሎት የጠራቸው ሰዎች እያንዳንዳቸው መጎናጸፊያ አላቸው። ኤልያስ እንደምታቆት መጎናጸፊያ ነበረው። እናንተ በኤልሳ ላይ ስለጣለው ወይም ደግሞ ዮርዳኖስን ስለከፈተበት ብቻ ሳይሆን በዛ በኮሬብ ተራራ ላይ እግዚአብሔርን ለመገናኘት በሄደ ጊዜ በዛ ተራራ ላይ ሆኖ በመጎናጸፊያ ፊቱን ሸፈነ ይላል እግዚአብሔርም በመሃል በእሳት ያልፍ ነበር በንፋስ ያልፍ ነበር ይያለ ነገርና ዋናው ነገር ግን ያን ጊዜ መጎናጸፊያ ነበረው አብዛኛዎቹ የእስራኤል አገልጋዮች አብዛኛዎቹ እግዚአብሔር የጠራቸው መልእክተኞች መጎናጸፊያ አላቸው ለምን እንደ ያላቸው በኋላ እናገራለሁ እግዚአብሔር ግን አንድ ተአምራት ያረጋል ዛሬ አንድ ሰው ጮሆ እኔም አለኝ ይበል እስኪ እስኪ ብድግ አርጉና መጎናጸፊያ አለኝ ይበሉ በጄ ይሻለው በሉ ኢየሱስ የተባረከው እናንተ ጥክስ ወይም ደግሞ መንፈሳዊውን ነገር በደም መረዳት ከፈለጋችሁ አንደኛ ነገስ ምራፍ 19 ቁጥር 13 አንደኛ ነገስ ምራፍ 19 ቁጥር 2 ሁለተኛ ነገስ ምራፍ 2 ቁጥር 8 ሁለተኛ ነገስ ምራፍ 2 ቁጥር 13 እነዚህ ሁሉ ስለመጎናጸፊያ የሚናገሩ ናቸው ኢየሱስ የተባረከው እንዲሁም ደግሞ የነገስታት ወይም ደግሞ እግዚአብሔር ነቢያት ላይ የሚያስቀምጠው የመጎናጸፊያ አይነት ብዬ ነገርኳችሁ ለምልክት ነው ምክንያት አለው እንኳን አይደለም ሌሎቹ ይሃና ወይም የሳሙኤል እናት ሐና አብዛኛውን ጊዜ ለልጇ ለሳሙኤል በመቅደስ ሆኖ የሚያገለግልበት የተለያየ ህብር ቀለም ያለው እንደ ቀሚስ የሚለበስ መጎናጸፊያ ተሰራለት ነበር መጎናጸፊያ አሁን እንደሰጣችሁ ላይ የሚደረብ ወይም ደግሞ ካህናቶች በኤፉድ ላይ የሚያደርጉትም እሱ መጎናጸፊያ ነው ነገስታት
للبس منجست ويم دكمو لنكس الناتشو لبس منجست لبسه ونديوتو يعني المجنات صفيا رغونا بر هي مجنات صفيا ملصالو ملك كتال كبر لقيت على يسوع زيون متعاف كدوس بسامويل متعاف لي عندنا سامويل مرافولت كتراس رزتين لي الناتوم تناش مدر بأسرة كلت بيعمتهم مسوات لمسوات كبار وعار ستوات تامت علت نبريلا لما لسامويل مجنات صفيا طالب صون نبر أجر نبرة قومتو أتر يا لمجنات صفيا بلا ولا بيعمتو سيلو سيدرس يزعلت تمت عن نبر تالي هي مجنات صفيا من دينو كلاشو إني أهون نجرش استي أندسو لمسماتي تزجاجة بجيتها بيسوس سم لك إيه أونت ندقبتشو بزي مجنات صفيا زارة ياندان دشو تأمراتيون الله شوا شوك بلو نات أمراتيون اللي نال بلو تأمراتيون اللي نال بلو سموني مجنات صفيا يسلت أنا ملك كتلو عندان دسو أنوينترنو كبات الله مجنات صفيا غني اللوم كبات مالت እግዚአብሔር በመድር ላይ ለመፈጸም የሚፈልገውን ነገር ለመፈጸም እንዲችል የሚሰጠው ኃይል ነው። እግዚአብሔር አምላክ በልብ ውስጥ ማዳን ሲፈልግ ሂድና አድን ሲል ቃል ብቻ አለም ይነግረው የማዳን ኃይል ወይም ቅባትም ይሰጠዋል። አሜን አላለም አንድስ? እግዚአብሔር በልቡ ያለው ነገር ሁሉ የሚፈጸመው በተቀቡ ሰዎች ነው ወይም እግዚአብሔር ቀብቶ በሚልካቸው ሰዎች ነው። አለበለዚያማ የቀበሌ ሥራ ወይም ደግሞ የሆነ ድርጅት ሥራ አንድ አይነት ይሆን ነበር። አየህ እግዚአብሔር በልቡ ያለው የሚፈጸመው ነገር ለመፈጸም ነው እንጂ አንተን ፌመስ ለማድረግ አይደለም ቅባት የሚቀባው። አንድ ሰው አሜን አላለ? አንዳንዶቹ እንደዚህ ያስባሉ የተቀቡ ሰዎች ፌመስ ለመሆን የተቀቡ ሰዎች የሆነ በቲቪ ለመታየት የተቀቡ ሰዎች የሆነ ታጅበው ለመሄድ ነው የቅባት አጀንዳ ሷል የቅባት አጀንዳ እግዚአብሔር ለህዝቡ እንዲደረግለት የሚፈልገው ነገር የሚሰራለትን ሰው ኢምፓወር ማድረጊያ ነው አሜን እስኪ አንድ ሰው ጮህ ቅባት ይበል አያችሁ እያንዳንዳችሁ ላይ ቅባት አለ አንድ ሰው አሜን አላለም ሄዱ ለዓለም ወንጌልን ለፍጥረት ሁሉ ስበኩ ሲል ከመስበክ ጋር የተሰጠ ቅባት አለ እስኪ አንድ ሰው ቅባት አለኝ ይበል አንድ ሰው ጮህ ቅባት አለኝ ይበል ነገር ግን አንድ ሰው ቅባት አለው ማለት መጎናጸፊያ አለው ግን ማለት አይደለም ለምሳሌ ዳዊት ከመንገሱ በፊት ቅባት ነበረው መጎናጸፊያ ግን የለውም ዳዊት ቅባት አለው ሳውል ግን መጎናጸፊያ አለው ኤልሳ ነብይ ሆኖ ሚሽኑን ከመድረሱ በፊት ቅባት ነበረው እንጂ መጎናጸፊያ የለውም ቅባቱ ያለው ኤልሳ ጋ ነው መጎናጸፊያ ያለው ኤልያስ ጋ ነው ምንድነው ይሄ ነገር ለምንድነው አያችሁ መጎናጸፊያ ኦቶሪቲ ነው መጎናጸፊያ ሲመጣል ስልጣን መጣል ማለት ነው መጎናጸፊያ መጣል ማለት ትልቅ ኃላፊነት ወደቀበ ማለት ነው መጎናጸፊያ ሲመጣል በሰማይ ዓለም በምድር ዓለም መድረግ የማይቻለውን ነገር ማድረግ የምትችልበት ስልጣን እጅ ላይ መጣ ማለት ነው አንድ ሰው ጮህ አሜን ይበል ተዚላችሁ እንደሆነ በአንደኛ ሳሙኤል ላይ ሳኦል መጎናጸፊያ ነበረው ነገራችሁ ዳዊትስ ቅባት ነበረው ዳዊት ሳኦልን እጅግ የሚያከብርበት ምክንያት ብዙዎች ብለዋል እኔ ግን መንፈስ ቅዱስ ከቅርብ ጊዜ ወዲህ ነገረኝ ለካ ሳኦል ስለተቀባ ሳይሆን መጎናጸፊያ እጁ ላይ ስላለ መጎናጸፊያ ያለበት ሰው ጊዜ ይተበቀለታል እንጂ ቅባት ስላላ ተነሳበት ትዚላችሁ እንደሆነ በላዩ ላይ በተነሳ ጊዜ እጅግ ተጸጽቶ በጣም እጅግ እንደታመመ ውስጡ እንደተረበሸ ታያላችሁ ምክንያቱም ሳኦል መጎናጸፊያ እሱ ጋር አለ ዳዊት ግን የተቀባ ሰው ነው እግዚአብሔር መጎናጸፊያ ቀይር ወይም የመጎናጸፊያ ለውጥ እስኪያረግ ጊዜ ይተበቅ ነበር እንጂ አልተነሳበትም እንዴት አወክ ካላችሁኝ ከዛ በኋላ ሳኦልን በተራራ ላይ አንድ ሰው ግደለኝ ሲለው ገደለው ይላል እንዴት ነው ሞተው ሲለው አብራራለት ግደለኝ አልኩ ገደልኩት አንተ እግዚአብሔር በቀባው ላይ እንዴት ይህንን ነገር አደረክ በአፍህ የተቀባውን ሰው ገድያለሁ ብለ መስክራሃልና ደሙ በጅ ይሆናለው አንዱን ጠራነ ውደቀበታለው አስገደለው ይላል መጎናጸፊያ ያለበትን እግዚአብሔር አምላክ ራሱ ስካነሳው እንዲነካ አይፈልግም ነበር ዳዊት ለዚህ ነው የተጸጸተው በሱና በሱ መካከለ ያለው ልዩነት ሁለቱም ለንግስና ተጠርተዋል ነገር ግን መጎናጸፊያ እጁ ላይ አልመጣ ይሄኛው ተቀብቷል ያኛው ግን መጎናጸፊያ ያለበት ለዚህ ነው እንደዚህ ያለው እግዚአብሔር አምላክ ዛሬ በኢየሱስ ክርስቶስም
بزي أقل قلوتنا بنبيات كبات يميسرو يا ملكوت حي بزي مقونات أفيا لياندان دا تزاري مسراتي جمران أيه إني مقونات أفياون ياسله زم بيه هنا نقر لما درقار المنفس عالم لا يالون نقر بحيل مردات فلقالو من يارق اللينيال لزينو بتأم بزوي أو نبياتو أوفيس يتكتكتو بزوي نبياتو أوفيس يتوقرو نبي نن يميلو سووش واتو يالتمارة ويم دقمو يالتردو تنقر بميا درقو تنكس قاسينو عند سو أميني بل أيه جلياسكو مقونات أفيا እግዚአብሔር አምላክ በመድሪቱ ላይ እንድንቀሳቀስ እንቅባት በዚች ቤተክርስቲያን ላይ ሲያመጣ የሰጠው መጎናጸፍ ያለ ያ ክብር ላንተ እንዲሰራልህ እጅ ላይ ወደቀ አሁን አንድ ሰው ጮሆ አሜን ይበላ አንድ ሰው ይሰራልኛል ይበል በዚህ ያለውን ክብር በሎ በዚህ ያለውን ማዳን በሎ በዚህ ያለውን ፈውስ በሎ በዚህ ያለውን መርገምን የሚሰብር ኃይል በሎ بزي مقونا تفيا بيسو سمبلو أهون بلو تغنان يتشوالو آمين عندسو آمين العالم عندسو جوهو آمين يبال سلازي منا ودك أبتي لال مقونا تفيا أوتوريتينو መጎናጸፍ ያለበትን እግዚአብሔር ራሱ በራሱ ጀጅ ያረጋ ይሆናል እንጂ አይነካም that's why ብዙ ሰዎች እኔም እኮ ጋር እግዚአብሔር ይሰራል ብለው ሲነሱ መጎናጸፊያው ከወደቀበት ሰው ጋር መላተም ከጀመሩ ይሰበራሉ ብዙ ጊዜ አይቻለሁ አየ አንዳንድ ሰው በቅባት ነው የሚያገለግለው አንዳንድ ሰው በመጎናጸፊያ ነው የሚያገለግለው ኦኬ ምሳሌ ልንገራችሁ ሙሴ ኢትዮጵያዊቱን ሲያገባ ማንና ማን ተቃወሙት مريمنا أرون تقاوموت إغزابير أملاك بلمس سيمتاتشو مريم بلمس تمتاتش أرون جنال تنكام يتنسوت جنو لتوناتشو لمن دنو قالاتشو أرون إلاي ولاي مقونا تفيا اللي He's a priest أين قوم السواء جن أنوينتين بچاني اللباد كبات بچاني اللباد لسواء قطعت متا مقونا تفيا يهونن أوفيس يهونن حالا في النت يمي شفن كبرنو لازينو عندان دقزي عندان منغستات لينقوان يا اگر مريوش لين سووش با پوليتيكا اكماتشو سننسو مغوناس افياو بزا سو لأي كالل سووشو انچا اچالو سو يوغني قتلا بزو بزين بزا ميونا منو موراجة تالاچو گن اگزابر عملاق مانتلون يمياس کمتا وان پرسل لينو ازا سو لأي خاص کمتا زي يتنچا اچا سو يوزن بلو قتلا እነኚህ ስታያቸው ዕቀት አላቸው የሆነ ነገር ይናገራሉ ነገር ግን ቤት አይመጣም ወይም ደግሞ የሚነቀነቅ ነገር የላቸው ለምን ካላቸው መጎናጸፍ የወደቀው አንድ ሰው ላይ አንድ ሰው አሜን አላለም ስለዚህ አንዳንድ ጊዜ ብዙ ዕቀት ብዙ ችሎታ ምናምን ስታዩ እግዚአብሔርን መጠበቅ አለባችሁ ባፋችሁ እንዳትቀድሙ ለማለት ነው አሜን ምክንያቱም አንዳንድ ሰው ቅባት ነው ያለው መጎናጸፍ ያለው አንዳንድ ሰው ግን መጎናጸፍ ያለው መጎናጸፍ ማለት ስልጣን ማለት كبد حيل مالت اغزابر بقطتا كونكت ميارغو بزا غلبت اند تكافلو ايه مغوناصفيا اجاچو لو ودقا عند سو انسوتو يمتابت يونلتال عند سو امين يبال لاني بلا ادلم اهون متيزو اغزابر ياله نو بزي منفس لك يميسراو يا مغوناصفيا ازيچ مدر لاي اغزابر ايم بيتاكريستيان سامتا ازيول ياللون سرا سيسرا يميسرابت كبرنا حيل በዛው መጠን በዚ መጎናጸፊያ እንዲሰራ እጅ ላይ አመጣው አይ በትረዳ አሜን ትለይ ነበር ማን ሰው አንድ ሰው ብድግ ብሎ መጣው የሚል ሰው አይ ለረጅም ጊዜ ኤልሳ በቅባት ይመላለስ ነበር ይከተለው ነበር አንድም ቀን ግን ኦቶሪቲው እጁ አልገባም ቀን ይጠብቅ ነበር አያችሁ ዮርዳኖስ ጋር ሲደርስ ዮርዳኖስን የከፈለው ማንቱሉ ያለበት ነው እንጂ ቅባቱ ያለበት አይደለም ስለዚህ ኤልሳ በኤልያስ ቅባት ለመነሳት የሆነ ጊዜ ይጠብቅ ነበር ከዛ በኋላ ግን እርሱ ሲሄድ መጎናጸፊያው ምን አለው ከወደቀበት አነሳ ነው የሚለው ከዛ ሰዓት ጀምሮ አጂና ሀዱቫ ካሲፕራዲ ያ ሰው ሌላ ሰው ሆነ አንድ ሰው ብድግ ብሎ መጎናጸፊያ አነሳለው ይባል አይ ያስከው ጨርቅ አይደለም
የያሹ ጫርቅ አይደለም እግዚአብሔር አምላክ ሊሰራበት የወደደውን ክብር በዚሁ መንፈስ አንተ ጋር ያመጣው አየልሳ ልክ ኤልያስ ከሄደ በኋላ መጎናጸፍ ያዛለም እዚህ ነው የሚሰራው እግዚአብሔር አምላክ ስለሚረዳው እግዚአብሔር አምላክ ስለሚገባው ኤልያስ መጎናጸፊያውን ይዞ ሄደ አይልም ከኤልያስ ላይ ወደቀ ነው የሚለው ለምን ካላችሁ sultano እንዲቀጥል ይፈልጋል ክብር እንዲቀጥል ይፈልጋል ኃይል እንዲቀጥል ይፈልጋል ስራ እንዲሰራ ይፈልጋል ከዛ ሰዓት ጀምሮ መጎናጸፊያውን ኤልሳ ሲይዘው ለሱ መስራት ጀመረለት even በሰታት የሚሆን በእውነት ተሳስቶም ይሁን አስቦበት ዞር ብሎ የረገማቸው ሰዎች አንድ ደቂቃ ይቀመጡ ለምን ይዞታል አንድ ሰው ማንቱን የሚያነሳል ይማን ነው መጎናጸፊያውን የሚያነሳ ረካቲባ ላፋዲያ ሞክሮ በሆዲያማ የሚያነሳ አንሳው ለኔ ይበሉ ጮሁና ይሰራልኛል አይሰማም ለኔ ይበሉ ይሰራልኛል That's why I picked the mantle ለዚህ ነው ያነሳሁት አንዳንድ ሰዎች ሳይገባቸው እርጭ ብሎ አናንቀውት ይሆናል መንፈስ ዓለም ላይ ያለውን ሁኔታ ከገባ ግን ታነሳለ ዛሬ የሚከፈል ነገር አለ ጮሁና አሜን በል ዛሬ የሚከፈል ነገር አለ ጮሁና አሜን በል እሺ ጮሁና ይሰራልኛል በል አይ ቶልድ ዩ የለረጅም ጊዜ ኤልያስ እጅ የነበረው መጎናጸፊያ ኤልሳ እጅ አልገባም ስለዚህ ቀኑ ሲደርስ ግን አነሳ ይላል ከዛ ጊዜ ጀምሮ ሲመታ ይከፈላል ሲራገም ይሰራል ኢቭን መጎናጸፊያው የኤልያስ የኤልሳ አልነበረም የኤልያስ ነው ስለዚህ የኤልያስ አምላክ ወዴት ነህ አለ ይላል አያችሁ ዛት ማንትል አንተ እናንተ አሁን እጃችን እኔ እኮ ታዲያ ነብይ አይደለሁ ያል ተሰጠኝ ታዲያ ለምን ያስቁ እንዳትል በዛው በኤልያስ ላይ ይሰራ የነበረው ያው መንፈስ በኤልሳ መስራት የጀመረው ስለያዘው ነው የያዘ ሰው አለ እዚህ ውስጥ አና ሀዲ ያለው የያዘ ሰው አለ ወይ አንድ ሰው ጮሆ አዎ ይበል ማናኪራ ቮጋዲያ ማሳ እግዚአብሔር አምላክ ዛሬ ለያንዳንዳችሁ አሁን የምትናገሩትን ቃል የሚያጸና የነካችሁትን ነገር የሚባርክ የተዘጋውን በር የሚከፍት ሰው ላይ ያለ ማንኛውም ሰው ላይ ያለውን ቀንበር የሚሰብር በሽታን የሚያነሳ ደጆችን የሚከፍት ወደ ከፍታ የሚያወጣ በተራራ ራስ ላይ እንደገና የሚያቆም በክብር የሚገልጥ የእግዚአብሔር ኃይል በላያችሁ ላይ መስራት ይጀምራል አንድ ሰው ጮሆ ይሰራብኛል ይበል ወንድሜ it's not a garment ጨርቅ አይደለም አይ ቶልድ ዩ ይሄን ለኔ አትነግረኝም ጨርቅ እንደሆነና እንዳልሆነ ለማንንም ደሞ አታስረደው we know it but we see more than this ነገር ግን ከዚህ በላይ የምናይበት አይን አለ it is an authority sultan ነው ዛሬ የምትሉት ነገር አያየው ነው some of you already እያየው አንድ ሰው ጮሆ አሜን ይበል ዛሬ በሉ እስቲ እመታዋለሁ ዮርዳኖስ በሉ ይከፈላል ይከፈላል አሜን ይከፈላል አሜን ይከፈላል አሜን ይከፈላል listen ለዚህ ነው እግዚአብሔር ይልና መዝሙር 105 ላይ በቀባዋቸው ላይ የቀባዋቸውን ምን አትደሱ በነቢያቶቼም ላይ ይልና አትደሱ አይደለም እጃችሁን አትጫኑ ይልና ስለቀባዋቸው አይልም ስለነቢያቶቼ why they have the mantle ለምን መጎናጸፊያ ያለ እጃቸው ላይ authority ሲነካ መጀመሪያ የሚነሳው እግዚአብሔር ነው ሰው አይደለም አልገባቸው ስለዚህ አንዳንድ ጊዜ ከቅባት ጋር ብቻ አይደለም ከመጎናጸፊያው ከተሰጠው ሰው ጋር መነካካት ከባድ ነው
اوكي يجبوا سو امين يبل امين يتقبل لما غنا صفه يالو الله داويت بزمنه مرغم انداي هونبت مكنيات انداي يغنيبت سلفلغه ساول غار مدرسه الفلغه عند تقبا ياوقا مانتل جولاي غن يلم مغنا صفه جولاي يلم سلازي مسددن ميشالو لسو ايروطه ايتبرر ايتسدد كقست ياملطا ساول هو اسلام انت اسددني الله كمالته وجي جون على نسام واي هي هاز ا مانتل مغنا صفه جولاي الله لذي نو انداند فيجنوش غار كسر مننسا مراكوت الله يراكوتونا በዛ ማንተል በተሰጠው ሰው ላይ ይነሳሉ የሚገርመው ነገር ኢትዘ ሱሳይድ ራሳቸውን ነው የሚያጠፉት ያ የተቀበው ሰው ምንም አይሆንም ማንተል የተሰጠው ሰው ምንም አይሆንም እግዚአብሔር ሌላ ሰው ይተካል ፕሊዝ እጆቻችሁን አንሶ እግዚአብሔር ዛሬ በዚህ ማንተል በዚህ ቅባት በዚህ ኃይል የሚሰራው ማንኛውም ነገር በህይወታችሁ ላይ ይገለጣል አሜን አንድ ሰው ግን አሜን አላለም ማንኛውም ነገር ይገለጣል በሉ ጮሁና ይገለጣል በሉ ዳቪያ ካሮቫ ሲማራባዲያማስ ኢየሱስ የተባረከ ይሁን አንድ ሰው ጮሁ አሜን ይበል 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 አየ ለምሳሌ እስካሁን በነገስታት የሚተዳደሩ አገሮች ማናቸው አን እንግሊዝ ናቸው አይደል? አዎ። ፕሪንሶቹ ኦቶሪቲ አላቸው። አኖይንትድ ናቸው። የሆኑ ነገር ይስማሉ። መጎና ጽፈ ያለው ግን ኤልዛቤት ማነች መሪዋ ንግስቲቷ? ሷ ጋር ነው ያለው። እና አንድ አንድ ነገሮች ይለያያሉ። እጆቻችሁን አንሶ በዚህ አገልግሎት ላይ ከመጣው የማንተል ጉልበት የመጎና ጽፈ ያለው ጉልበት የስልጣን ኃይልና ጉልበት የተነሳ ቤታቹ ላይ ያለውን የችጋር ኃይል የድህነት ኃይል የድህነት መንፈስ እግዚአብሔር ዛሬ በዚህ መጎናጸፊያ ይሰብረዋል አሜን ስራቹ ላይ ያለውን ንግዳቹ ላይ ያለውን ገንዘባቹ ላይ ያለውን ኪሳቹ ላይ ያለውን ሩጫቹ ላይ ያለውን የትኛውንም ነገር በናዝሬቱ ጌታ በኢየሱስም በጌታ በኢየሱስም በዚህ ማንተል ኃይል ይሰብረዋል አንድ ሰው ጮሆ ይሰበራል ይባል ጮሁና ይሰበራል በሉ ይሰበራል ሎክ ደም ውስጥ ይሁን ቆዳህ ላይ ሰውነት ላይ ይሁን ምን ይሁን አንድ አማኝ ሰው ካገኘው ማንኛውም ሰው ቀንበሩን ይዞ ከዚህ አይወጣም አሜን አልገባውም አንድ ሰው ጮሆ አሜን አላለም የተቀመጠ ሰው ብድግ ብሎ አሜን ይበል እያንዳንዳቸው በጆቻቸው መጎናጸፊያ ነበር እንደሚል አንድ ሰው ሲአለኝ ይበል አለኝ አያ አሁን ያስከው ነገር is not only ጨርቅ or garment አትቀልድ ወንድሜ ጨርቅ አይደለም እየነገርከ ያለው እግዚአብሔር አምላክ ምሰር ገብቷቸው አላሜን ትላላችሁ እዚህ ውስጥ የገባው ሰው አሜን ይበል የገባው ሰው አሜን ይበል የተናገራችሁት ማንኛውም ነገር ይሆናል ያዘዛችሁት ማንኛውም ነገር ይፈጸማል አሜን የሰበራችሁት ማንኛውም ነገር ይሰበራል አሜን የገሰጻችሁት ማንኛውም ነገር ከአከባበቹ ላይ ይነሳል አሜን አንድ ሰው ጮሆ አሜን ይበል አሜን ዮርዳኖስና ኤልሳ ለመጀመሪያ ጊዜ ከኤልያስ መለያየት በኋላ ፊት ለፊት ተገናኙ ምን አረገ ይላል የኤልያስ አምላክ ወዴት ነህ and he smash the water matawila kazas lehulet tekefele qedim lehulet teshagero ahun gin bichawun teshagere lemen kalachu he has a mantle ejulay magona tsafe alle and so amen alalem ahun kazi sitied midrebedahan rasih talamelmo alle ahun kazi sitieji qamberishin rasish tesebrewalish አሁን ከዚህ ስትወጪ ራስሽ ተግዳሮቱን ታነሻዋለሽ አሁን ከዚህ ስትወጣ ራስህ ጎልያድን ትመታዋለህ አሁን ከዚህ ስትወጣ ራስህ ተራራውን ዝቅ ታደርጋለህ አንድ ሰው ጮሆ መታው ይባል
እኔ ራሴ በይ ባክሽ እኔ ራሴ በይ እሰብራለሁ እኔ ራሴ በይ አስተካክላለሁ ምክንያቱም በሎ እጄ ላይ መጎናጸፊያ አለኝ አለኝ አንድ ሰው ጮሆ አለኝ ይበል እኔ ራሴ በሉ አለኝ የስ አየ መንፈሳዊ ካልሆንክ አይገባህ ናይለን ጨርቅ ዳር ዳሩ ላይ የሆነ ቢጫ ነገር የተሰመረበት የሆነ መንፈሳዊ የሚመስል ጽሑፍ የተጻፈበት የሆነ ምናምን እያልክ ነው አየ ዩ አር ካርናል እግዚአብሔር አምላክ ግን ዛሬ የሆነ ነገር እጅ ላይ አስቀምጧል የተቀመጠበት ሰው ጮሆ አሜን ይበላ አሜን የተነካከ ሰው ጮሆ አሜን ይበላ አሜን የደረሰው ሰው ጮሆ አሜን ይበላ አሜን ከዚህ በላይ ጮሁና አሜን ፈሉ አሜን ንግድሽ በራስሽ እጅ ለመልማል አሜን ይው አላላ አሜን ስራ በራስህ እጅ ለመልማል አሜን ኢኮኖሚያችሁ በራሳችሁ እጅ ይቀየራል አሜን ተግዳሮታችሁ በራሳችሁ እጅ ይሰበራል ለምን ካልከኝ አይ ሃቭ ዘ ማንትል አለ እጅ ላይ መጎናጸፊያው አለ መጎናጸፊያው አለ እጅ ላይ አለ እጅሽ ላይ አለ እጅ ላይ አለ አንድ ሰው ጮ አለ ይበል ያለም ይሆነው ቆይን ቼክ ሂድ ሂድ ተራት አይደለም አወራለ ሂድ ሂድ እና አንተ ንግድ ላይ አንተ ስራ ላይ አንተ ጤና ላይ አንቺ እዛ ሰፈር መንደር ላይ ፋያራ ካጃቢያ ዶባሳማ yes ማዳባ ጋዲያ ቦሳፕሪያ there is a man telephone me adia kura vashabaria ሞሳፕሪያማ ሐላባ አበያና ሀዱቫሲያ ፕሮዲያማ yesus Jesus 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 የያስኩ የሚሰራ ነው የያሹ የሚሰራ ነው አሜን ካልሽ አሜን በል አሜን ካልክ አሜን በል ዛሬ ለእናንተ እግዚአብሔር ያዘጋጀው ነው አረ ተቀልዳለ እንዴ ኤም አንተሊዛንተ የባንክ ቡክ 0 ከሆነ ናና ጠይቀኝ አማኝ ከሆንክ ከዚህ ቀን ጀምሮ ወደ ሚሊዮነሮች ተርታከባክ ተቀበለው ሄድ በልና አይ አዲያቡራ ካባዲያስ the mantle is going to work with you መጎናጸፊያ ላንተ ለራስ መስራት ይጀምራል ላንቺ ለራስሽ መስራት ይጀምራል ላንተ ለራስ መስራት ይጀምራል ላንተ ላንቺ ላንተ ለናት መስራት ይጀምራል ቤት መቅሰፍት አይገባ ቤትሽ መቅሰፍት አይገባ ቤት መቅሰፍት አይገባ አደጋ ቤት ላይ አይገባ መቅሰፍት ወደ ቤት አይገባ አይገባም አልኩ you have amen እግዚአብሔር አይኖቻችሁን ብዙዎቻችሁን ከፈተ አሜን አየ ሰው እንደሚገባው አይደለም አንተም የሚገባህ ሌላ ነው የሚገባህ ሌላ ነው ታያለ እንዴት በር እንደሚከፈት አሜን ታያለሽ እንዴት በር እንደሚከፈት አሜን ታያለ እንዴት ስራ እንደሚሰራ አሜን ታያለ እግዚአብሔር እንዴት ካንተ ጋር እንደሚቆም አሜን ታያለ አሜን በለኝ አሜን እግዚአብሔር ፊትሽን አይ ፊትና ላይ ላይ ያለውን ኦቶሪቲ ነው የሚያው ቢሆንማ ኖሮ ማርያም የሙሴ ኮህት ነች በስጋት ዛምደዋለች በብለድ በደም ነው እህትና ወንድምነታቸው መራራት ቢፈልግ ኖሮ አይ የሙሴነትማ እንዴት ነካለ ይል ነበር ኖ እግዚአብሔር የሚያው ኦቶሪቲ ነው አጂያና ሁራ ጋባዲያማ ሰፕራዲያማ እግዚአብሔር ላይ ላይ ያስቀመጠውን ስልጣን ነው የሚያው እግዚአብሔር አምላክ የሰጠህን ነገር ነው የሚያየው አንድ ሰው ጮሆ አሜን ይበል የሆነ ነገር ካስቀመጠብህ አንተ ስለሱ ትጠበቃለህ
አንቺ ስለሱ ትጠበቂያለሽ አንድ ሰው ያዘልግናን መጣው ይበላ That's why አንድ አንድ ጊዜ ባንተ ሚዛን ብዙ ሰዎች ወድቀዋል ባንተ ሚዛን ስታያቸው ብዙ ሰዎች ወድቀዋል ብዙ ሰዎች ስተተኛ ናቸው እግዚአብሔርን ያገለገለ ያለው ሰው ባንተ ሚዛን ባንተ አስተያየት ወድቀዋል ወድቀዋል የፈለከውን ያወራህ ግን እሱ ምንም አይሆንም You know what? እግዚአብሔር ላይ ላይ ያስቀመጠውን እንጂ አንተ የምታስበውን አይ ማርያም እኮ ቀንታ ነው አንተ ከማት በልታል አለች ኢትዮጵያዊ የምታገባ ከእስራኤል የተለየችውን የሚያገባ እኮ ከሰው ተለይቶ ይጥፋ ተብሏል አንተ ምን ስለሆንክ ነው አለች what ኦሪጂናሊ ነገሩን ስታዩት ማርያም ትክክል ነች እግዚአብሔር ሲያይ ግን no authority እሷ ላይ how dare you አላት እንዴት ደፈርሽ እየሰማህ ነው አጠገባችሁ ያለውን ሰው ማንትል አክብር በሉት ስለ ማንትል ከገባህ ሁልጊዜ ተተርፋለህ ሁል ጊዜ ከፍ ከፍ ትላለ ሁል ጊዜ ተወጣለ ሁል ጊዜ ከፍ ትላለ አንድ ሰው ጮሆ አሜን ይበል ዛሬ እጆቻችሁ ላይ የወደቀው ይሄ መጎናጸፊያ ነው አንድ ሚስጥር ልናገርና ልጸልይ ብዙ ሰዎች ቅባት ላይያቸው ላይ ከታየ በኋላ ቸርች መትከል እንፈልጋለን ይላሉ when they start they fail you know why አልገባ አየ ሰዎቹ ታምነው ነበር anointing ብቻ በራሱ በቂ ነው oh no you need to have a mantle መጎናጸፊያው እጅ ላይ ከሌለ ሰባት ጊዜ ነው ዘክተም ተከፍተው እግዚአብሔር አምላክ አራ አንድ ሰው አሜን ይበል አሜን ለዚህ ነው በዚህ ማንትል ምክንያት አንድ አንድ ሰዎች ለዚህ ነው ቤተክርስቲያን ያሉትም ስላልተማሩ ትንሽ የሆነ ነገር ምናምን ሲታይባቸው በዛ ጋር ወጥተው ፖስተር ለጥፋሉ ግን አይሳካላቸው ለፍተው ተላልጠው ነው የሚሄዱ ለምን ማንትሉ እጃቸው ላይ ስኪደርስ መጠበቅ እንዳለባቸው አልተማሩም ወይ ማያቁ ግዴለንም ደስ ይለናል ቤተክርስቲያን ትብዛ ግን ማንትሉን ያልያዘ ሰው ጀምሮ እንዳያሰድበን እግዚአብሔር አምላክ ይባረክ አሜን እጆቻችሁን አንሶ እኔ ለአንድ ሰው እናገራለሁ ዛሬ የትኛውም ችግር ጥያቄ ይኖርባችሁ የትኛውም አይነት ጉዳይና ጥያቄ ይኖርባችሁ የትኛውም ፍጥረታዊ መንፈሳዊ አላቅም ምንም ይኖርባችሁ ከዚች ቀን በኋላ ግን ከዚህ መጎናጸፊያ የተነሳ እግዚአብሔር አምላክ ለእናንተ ሲሰራታ ያላችሁ ኢጃጋኑ ፍራዲያማ ለክ ዳዊት ለሳኦል አንተ ሰውየው እኮ በጣም ክፉ ሰው ነው እኮ ዳዊትን ብዙ ጊዜ ስቶታል እኮ ዳዊት ቂም ያስካለበት በጦር የተሳተ ሰው ነው ያረከኝን አረሳልህም ብዙ ጊዜ ልገልህ ይችል ነበር እያለ እኮ ብዙ ነገር ሊያስቀምጥ አንድም ቀን እንዲያይላለም he submit not for Saul he submit for the mantle ለሳኦል ሳይሆን ሳኦል ላይ ላለው ለዛ መጎናጸፊያ ነው ዳዊት የሚገዛው እንደዛ አይነት ሰው ከሆንክ አትሰበርም እድሜህ ረጅም ይሆናል የነካው ነገር ይሳካልሃል ሩቅ ትሄዳለ አንድ ሰው ዘሎ አሜን ይበላ ጆቻችሁን አንሶ ዛሬ እናገራለሁ እንዴት እንደሆነ አላቅም ህያው እግዚአብሔር ምስክሬ ነው አይ አይ ህያው እግዚአብሔር ምስክሬ ነው አንድ ሰው ጮህ አሜን ይበል ህያው እግዚአብሔር ምስክሬ ነው ህያው እግዚአብሔር ምስክሬ ነው በራስህ ያንተን ቀንበር ተሰብራለህ አንድ ሰው በሌሊት ሲነሳ ያለው አንድ ሰው መጎናጸፊያ ይዞ በሌሊት ሲነሳ ያለው አንድ ሰው የቸገረውን ነገር ፊት ለፊት ጽፎ ሲያስቀምጣ ያለው አንድ ሰው በዛ ሌሊት ያዘውን መጎናጸፊያ የዛ ችግር ላይ አንድ ሲመታ ያለው ያ ሰው ለዘላለም ሲፈታ ያለው ያ ሰው ከፍ ከፍ ሲል ያለው ያ ሰው እግዚአብሔር ሲነካው ያለው ያ ሰው ታላቅ ነገር ሲሆንለት ያለው አንድ ሰው ጮሆ ይሰራልኛል ሊባል አንድ ሰው ሲመታውት ይበልባካቸው ያዚ አንድ ጊዜ አቤት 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 ዛሬ ብዙም ይሆን ነገር አለ ዛሬ ብዙም ይሰራ ነገር አለ ዛሬ ብዙም ይሰራ ነገር አለ እውነተኛ
መልክተኞች ላይ መጎናጸፊያ አለ እኔ ያልኩት ያለሁት እውነተኛ የእግዚአብሔር መልክተኞች ላይ መጎናጸፊያ አለ አንተ ያንን ሰው ለማክበር የሰውየውን ምናምን አይተህ አይደለም እላዩ ላይ ያለውን እውነተኛ መጎናጸፊያ በፍሬ ካየ ጎይን ሰሚት አሌላ አሚዩና አዲያሉ ቫሻክሪ ፓዲያማስ ሲጆቻችሁ ላይ መጎናጸፊያ ያላችሁ ከፍ አድርጉ የሰበሰባችሁ እዚህ ያላችሁት እኔ ሰበሰባችሁ don't think እዚህ ያለው ምስኪን ሰው እንደሰበሰባችሁ That mantle called you, pulled you, suck you. Ya mantle na magunat afiano, yet arrachu, yes abasabachu. Amen. Sudagmo jishlene ya lo. Amen. Bazit naggarelish yuhonal. Amen. Bazit naggarelish yuhonal. Amen. Bazit matale yikafalal. Amen. And so chon yikafalal iba. ስለተከታተላችሁን እናመሰግናለን ያኑንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን በእግዚአብሔር የተወደዳችሁ ውድ ያኑንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ